ده كمبيوتر سيستم وسط فايل سيستم على انت انت اف اس نا ويم دمو اف اي تي فات 32 يبال على انا كان ذاك ليلوچم مالو فات 16 ብዙ ጊዜ ፍለሽ ይዞ ሲመጣ ሰው 32 ፋት 32 አለ ሃርድ ዲስኩ ግን ኢንተርፌስ ነው እና አንዳንድ ጊዜ ችግሮች ይመጣሉ እንዴት አድርገን ነው ይሄን ፋት 32 እና ኢንተርፌስ ሲስተሙ ያለው በኢንተርፌስ ነው እኛ ፍለሹ 32 ቢት የሆነ ያለን እንዴት አድርገን ነው እነኚህ ነገሮች ማዋሃድ የምንችለው የሚለውን እናየው እና ስለ ፋት እና ስለ ኢንተርፌስ ያለውን እንመለከታለን እና እንግዲህ ፎርማት ለማድረግ የትኛውን ነው ፋይል ሲስተም እንደገመው ኢንተርፌስ ነው ወይስ ፋት 32 ነው ብዙ ጊዜ ኮምፒውተር ላይ ስንጠቀም የምንጠቀምባቸው አሁን ከቅርብ ጊዜ ያሉት በሙሉ 99.9 ኢንተርፌስ ሲስተም ነው። ግን የሆነ ፋይል ወይም ፍላሽ ፎርማት ማድረግ ብፈልግ እዚሁስ ፋይል ሲስተሙን የትኛውን መርጠው ኢንተርፌስ ነው ፋት ነው ፋት 32 ነው ይሄን ነው ይሄንን እና ልዩነታቸው ምንድን ነው ለነዚህ ይሄንን ኢንተርፌስ ሊያሰኝ የሚችለው ፋት 32 ሚሊዮን ሊያሰኝ የሚችለው ምንድን ነው እዚህ ላይ እንግዲህ በዚህም በዚህ አርስታችን ላይ በዚህ እናገራለን እንግዲህ ብዙ ጊዜ ፎርማስ እናረግ እንጀግራለን ለምሳሌ አሁን የቪዲዮ ካሜራ ወይም ደግሞ የፎቶ ያሉት ፍለሾች እንዴት አድርገን ነው ፎርማት መናረጋቸው ብዙ ጊዜ ስተት የሚፈጠረው እንደዚህ አይነት ነገሮች ፎርማት መናደርገው በኮምፒውተር ላይ ከሆነ ትልቅ ስተት ነው የሚሆነው ቪዲዮ ካሜራ ወይም ደግሞ የፎቶ ካንትኑ ላነበው ይችላል ለዚህ ምንድነው መናረጋው እዛው እንደ ፎቶ ላይ ካሜራው ላይ ሚኒው ይኖራል በዛ ሚኒው ፎርማት ማድረግ የተሻለ ነው ነው እንጂ ምንም ያለበትም በኮምፒውተር ላይ ሳይሆን እንደዚህ አይነቶች ነገሮች እዛ ላይ ነው ምክንያቱም ላነበው ይችላል የኮምፒውተር ላይ ያለውን ይራ በራሱ በሚኒው ፎርማት ማድረግ አለብን እንግዲህ ይሄን ካየን ኢንተርፌስ እና ፋት 32 አሁን ለምሳሌ ኮምፒውተር አለን ሃርድ ዲስክ አለን ያን ሃርድ ዲስክ ለመጠቀም የምንጠቀምባቸው አንደኛው ሲስተም ዲስክ ነው አንደኛው ለሎካል የሆነ ሪዘርቭ የሆነ ፋይል እናስቀምጥበት ዲስክ ነው ብዙ ጊዜ አሁን በመጨረሻዎቹ የኦፕሬሽን ሲስተም የእንትን ምናረጋው ፎርማት ምናረጋው ሃርድ ዲስኮችን በፋት 32 ሳይሆን በኢንተርፌስ ነው እና በአሁን ጊዜ ብዙ በዊንዶውስ ሲስተም ውስጥ የምንጠቀምባቸው ሶስት አይነቶች ፋይል ሲስተም አለ አንደኛው ኢንተርፌስ ነው ይሄ ፋት 32 ነው ይሄ ፋት 16 ነው እንግዲህ ከዚህ ውስጥ ፋት ኢንተርፌስ እና ፋት ፋይል ሲስተሞችን ቶሎ ከጠፉበት ቦታ ለማግኘት ወይም ደግሞ ለማግኘት ያለው ቻንስ በፋይል ሲስተም ኢንተርፌስ እና በፋት 32 መሀከል ያለው ልዩነት የኢንተርፌስ ቅድሚያ አለው ማለት ቶሎ ፋይሎች ለምሳሌ ሪከቨር ለማድረግ ሲፈለግ ጥሩ በፋት በኢንተርፌስ ከሆነ ቶሎ ሪከቨር ማድረግ ይቻላል በ32 ከሆነ ግን የማግኘቱ ቻንስ ሚኒመም ነው ማለት ነው ኢንተርፌስ ከፋይል ሲስተሙ 32 32 የበለጠው ቮሉሙ ከፋት 32 የበለጠ ነው
እና ብዙ ጊዜ ብዙ ከፍተኛ ቮሉም ያላቸውን ሃርድ ዲስኮችን ለመጠቀም ወይም ፍሌሾችን ለመጠቀም ፎርማት መናረገው በፋት 32 ሳይሆን በኢንተርፌስ ሲስተም ነው ማለት ፋይል ሲስተም ነው እናረገው እና ሌላው ለኢንተርፌስ ሴኩሪቲው ከፋት 32 በጣም ከፍተኛ ሴኩሪ የሆነና በቀላሉ ዳሜጅ ለማይሆኑ የፋይል ሲስተሞችን የያዘ ነው። የሁለቱ እነዚህ ሪከቨር ማድረግ ከፍተኛ ቮሉም ያላቸውን ሲስተም ሃርድ ዲስክ ወይም ፍላሽ መጠቀም እና ሴኩሪቲው ከኢንተርፌስ ከፋት 32 ጋር ሲወዳደር ከፍተኛ የሆነው ነው ማለት ነው። የሁለቱ ልዩነቱ በዚህ ደረጃ እንግዲህ ፋት 32 የምንጠቀምባቸው ቀደም ባሉት የኦፕሬሽን ሲስተሞች እንደ ዊንዶ 95 ዊንዶ 98 እና ዊንዶ ሚ የመሳሰሉት 2000 የመሳሰሉት ዊንዶስ ለነሱ ነበር ስንጠቀምባቸው የነበረው። በአሁኑ ሰዓት ይሄ እንግዲህ የቀረ አሁን ሰዓት የሚጠቀሙበት ይሄንን ዊንዶስ ሲስተም የሚጠቀሙበት በአሁኑ ሰዓት የለም ማለት ይቻላል። ምክንያቱም ብዙ ነገሮች በአሁኑ ሰዓት ከፍተኛ የሆነ አክሰለሬት የሆነ የቴክኖሎጂ እድገት ላይ ያደገ በመሄዱ አሁን ከዊንዶስ 7 ውጪ 8 አለ 9 አለ 10 አለ ያደገ ስለሄደ የፋት 32 ሴፍ ሲስተሙ እየቀረ ነው ማለት ነው። የመጠቀሙ ኃይል በጣም አነስተኛ ነው። ምናልባት እነዚህ ኦፕሬሽን ሲስተም ባሉበት ቦታ ላይ መጠቀም ይቻላል ፋት 32 ግን ኢንተርፌስን ኤፍኤስን እዚህ ላይ መጠቀም አይቻልም። ሌላው ደግሞ የፋት 32 ምንድን ነው ዲስክ ሲ ወይም ዲ ከ32 ጊጋባይት መብለጥ የለበትም። ስፋት 32 ከመጠቀም ከፈለግን ከ32 ጊጋባይት በላይ ለምሳሌ ሃርድ ዲስክ 32 ጊጋባይት በላይ ሆነ በፋት 32 ፎርማት የሆነ መጠቀም አንችልም። ግን ማንኛውም ፋይል ከ4 ጊጋባይት መብለጥ የለበትም። አሁንም ማለት ለምሳሌ በአሁኑ ሰዓት ፍሌሹ ላይ በፋት 32 ፎርማት የሆነው ከ4 ጊጋባይት በላይ መቀበል አይችልም። እንትን ያረጋል ሪጀክት ያረጋል። ምክንያቱም ፋት 32 ፎርማት ከሆነ ከዚህ በላይ ቮሉም መቀበል አይችልም ማለት ነው። ሃርድ ዲስኩ 32 ሌሎችን ፋይሎችም ለመገልበጥ ብንፈልግ ከ4 ጊጋባይት በላይ በፋት 32 ፎርማት የሆነ ፍሌሽ ወይም ዲስክ ብንጠቀም በዚህ መጠቀም እንደማንችል ነው የሚያስረዳው ማለት ነው። የፋት 32 በጣም ሪስትሪክት የሆነ እና ከመብለጥ የለበት ሆኖ የተሰራ ነው ፋት 32። እንግዲህ ይህንን ካየን ማንኛውን ፋይል ከ4 ጊጋባይት በላይ የሆነ ፍሌሽ ላይ ማድረግ አንችልም። ሌላው ዊንዶውስ 7 በእንተ ፋት 32 በሆነ ሃርድ ዲስክ ላይ ኢንስቶል ማድረግ አይቻልም። ማድረግ የሚቻለው ከፎርማት በሆነው በኢንተርፌስ ነው። ስለዚህ ማንኛውንም ፋይሎች በዚህ ፎርማት የሆነ ሃርድ ዲስክ ካለ ወደዚህ መቀየር አለብን ማለት ነው። ማድረግ አይቻልም ዊንዶውስ 7 በ32 ላይ።